Hi guys, welcome to our YouTube channel. እንዴት ናችሁ? ደህና ቆያችሁ? ደህና ከረማችሁ ወይ? ሰላም ነው ወይ? How are you? Well, today we are back with another episode. ዛሬ ደግሞ ከሌላ ኤፒሶድ ከሌላ ትምህርት ከሌላ ሌሰን በሌላ ቀን ተገናኝተናል ማለት ነው። እና ዛሬ የምንማረው ስለ adjectives ይሆናል። adjectives, what are adjectives? adjectives ምንድናቸው? ለምን እንጠቀማቸዋለን? እንዴት? መቼ? ለምን? everything ከኔ ጋር የምናይ ይሆናል። ይሄ ቪ.ኤም አካዳሚ ነው። እኔ ደግሞ ሊዲያ ነኝ። Stay tuned until the end of our video. እስከ ቪዲዮ መጨረሻ አብራችሁን ቆዩ. Trust me, you're gonna have fun. እና ግን ቪዲዮን ከመጀመራችሁ በፊት make sure to subscribe and like. መጨረሻ ላይ ደግሞ ኮሜንት ማድረግ አትርሱ. Stay tuned. So adjectives ምንድናቸው? adjectives are adjectives ማለት በዋነኝነት የparts of speech አካል ናቸው። parts of speech ማለት ደግሞ ምን ማለት ነው? የንግግር አካላት ማለት ነው። የንግግር አካላት ማለት ምን ማለት ነው? ንግግርን ስንናገር እንግሊሽ ስንናገር or any other language ስንናገር አማርኛም ቢሆን subject አለው። አድራጊው የድርጊቱ አድራጊ አለ። ከዛ ድርጊቱ አለ። ከዛ የሚደረገው አለ። የመሳሰሉትን ነገሮች በአንድ ላይ አዋህደን ነው አይደለ? ሴንቴንስ የምንሰራው አረፍተ ነገር የምንሰራው ወይ ማንኛውንም ነገር የምናወራው ስናወራ ለምሳሌ ከበደ ሱቅ ሄደ ከሆነ ከበደ የሮጠ ሄደ፣ ከበደ ጎበዝ ልጅ ነው፣ ከበደ እንደዚህ ነው ማለት ብንፈልግ parts of speech ወይም የንግግር አካላት የሚባሉ ስምንቱ እነ noun, pronoun, adjective, verb, adverb, prepositions, conjunctions, interjections የሚባሉ 8 እና 9 አይነት parts of speechዎች ወይም የንግግር አካላት አሉ። የነሱ አንዱ ነው ማለት ነው። እነዛ ውስጥ ስም፣ ተውላጠ ስም፣ አያያዥ፣ ግስ ምናምን የምንላቸው ውስጥ አንዱ ነው ማለት ነው adjective. well adjective ማለት የስም ገላጭ ማለት ሲሆን በእንግሊዝኛው ደግሞ እንመልከት። adjectives are words that describe nouns ማለት ምን describe የሚያደርጉት የሚገልጹት modify የሚያደርጉት አጉልተው የሚያሳዩት ማንን ነው? ናውንን ነው። well ናውን ደግሞ ማን ነው? ምንድን ነው? ናውን ማለት ስም ነው። እሺ ስም የማስም የኔ ስም የናቲ ስም like everything ለምሳሌ ቢልዲንግ አለ አይደለ? ህንጻ አለ። እዚህ ውስጥ ወንበሮች አሉ። የወንበር ስም፣ የላይት ስም፣ የካሜራ ስም everything ካሜራ ስም ነው እየጠራው ያለው። ሊዲያ ስም ነው እየጠራው ያለው። ናውንን በደንብ የሚያስረዳ ቪዲዮ ከዚህ ቪዲዮአችን ጋር አታች አድርገንላችኋል። ናውን ምንድነው እንዴት እንጠቀማለን የሚል አታች ስላደረግንላችሁ ለዚህኛው ቪዲዮ ግን ናውንስ ማለት ስም ናቸው ባጭሩ ለመናገር ያህል። ስለዚህ ስሞችን የሚገልጽልን ማለት ነው። ስምን እንዴት ይገልጻል ስንል ለምሳሌ አበበ ወይም ከበደ ስም ነው አይደለ? ወይም ለዛሬ ናቲን እንውሰድና ናቲ ስም ነው አይደለ? የሰው ስም ነው። ወይ ናቲ ጎበዝ ተማሪ ነው ብል ናንዴ ናቲ ጎበዝ ተማሪ ነው ብል ናቲን ምን እያልኩ ነው እየገለጽኩት ያለሁት? ጎበዝ እያልኩ ነው አይደል? ልክ እንደዛ ማለት ነው። ናውንን ወይም ስምን የምንገልጽበት አየሩ ቀዝቃዛ ነው፣ መሬቱ ቆሻሻ ነው፣ እንትኑ ቀይ ነው፣ መሬቱ ሰፊ ነው፣ እንደዚህ ነው እያለን የምንገልጽበት ነገር በሙሉ ስምን እስከገለጽን ድረስ አድጀክቲቭ እንለዋለን ማለት ነው። ስለዚህ ምን አይነት አድጀክቲቮች አሉ እንዴት እንጠቀማለን ወደሚለው ደግሞ እንምጣ። well adjectives possessive ለዛሬ ለዚህኛው ለቢጊነር ክላሳችን ብቻ ማለት ነው። ማለትም ይሄንን ቪዲዮ ስትመለከቱ አድጀክቲቭን ለመጀመሪያ ጊዜ እየተማራችሁ ያላችሁ ሰዎች አድጀክቲቭ ምን ማለት ነው ለምን መጠቀም አለብኝ የሚለው ነገር እንደ አዲስ እየተማራችሁ ያላችሁ ሰዎች ከሆናችሁ ማለት ነው። አድጀክቲቭን በደንብ አድቫንስድ በሆነ መልኩ ደግሞ በሌላ ቪዲዮ እናስረዳችኋለን። ነገር ግን እንዲሁ ሂንቱን ለመያዝ በደንብ ኮንሰፕቱን ለመረዳት ያህል ግን አድጀክቲቭ ማለት የስም ገላጭ ማለት ነው። እና ለዛሬ እንዴቹ በአራት ምናምን ከፍለን እናየዋለን። ስለዚህ መጀመሪያ
possessive ይባላል possessive adjectives possessive adjectives የምንለው possession የሚለውን ቃል ከሚለው ቃል የመጣ ማለት ነው so possession ወይም possessive ማለት ምን ማለት ነው position አይደለም remember possession ችን ቃል ሌላም ቪዲዮ ላይ ደጋግሜ ያስረድቻታለሁ so possessive ማለት አሁን ለምሳሌ ከበደ መሬት ገዛ አይደለ ከበደ መሬት ገዛ ከዛ ይሄ መሬት የኔ possession ነው ቢል ከበደ ምን ያለ ነው የኔ ይዞታ ነው እኔ ነኝ ባለቤቱ ያለ ነው አይደለ well possessive adjective ማለትም ልክ እንደዛ ማለት ነው ባለቤትነትን የምናሳይባቸው ይሄ የኔ ወይ ይሄ የሷ ብለን የምንልበት የሆነ ነገር የሆነ noun የሆነ ስም የማ እንደሆነ ለሌላ አንድ የሆነ noun ለሌላ noun እንደሚገባ ወይም የሌላ noun ንብረት እንደሆነ የምናስረዳበት እንትን adjective ነው ማለት ነው ለምሳሌ ቃላቶቹ my our my ማለት የኔ our የኛ your ያንተ ያንቺ የናንተ her የሷ his የሱ their የነሱ ይሄ ወንበር የነሱ እያልን እንገልጻለን ማለት ነው look at this take a look at this example that is my jacket that zaga by the way jacket ያለ that is my jacket እላለሁ አይደለ well ያ ጃኬት የኔ መሆኑን ለመናገር ያ ማን ነው ያ ጃኬት ምንድነው ጃኬቱ ምንድነው ናውን ነው አይደለ የማን ነው የኔ የፕሮናውን የኔ መሆኑን ለመናገር ነው እና ስለዚህ እኔ አሁን ሳብጀክት ነኝ አይደለ እኔ ሌላ ናውን ነኝ ማለት ነው ስለዚህ አንድ ናውን ለሌላ ናውን እንደሚገባ የምናሳይበት ፓርት ነው possessive adjectives የምንለው ሌላው demonstrative adjective ነው demonstrate ማድረግ ማለት ምን ማለት ነው ቃሉ ጥሬ ትርጉሙ demonstrate ማድረግ ማለት እንደዚህ ማሳየት መግለጥ ማለት ነው ለምሳሌ እኔ አሁን ምን ያደረኩ ነው demonstrate ያደረኩ ነው አይደለ ያስረዳኋችሁ ያሳየኋችሁ ነው ስለ adjective ወይ አሁን ምንድነው መላችሁ እዚህ ጋር ይሄ ነው ያልኳችሁ ያለው ስለዚህ demonstrate ነው ያደረኩ ያለው well demonstrative adjectives የምንላቸው እነዚህ አራቱን ነው this that these those so this አንድ ነገር በቁጥር አንድ ሆኖ አንድ ብቻ ነጠላ ሆኖ አጠገባችን ቅርባችን ካለ ምን እንለዋለን this እንለዋለን remember the pronunciation video pause ያደረጋችሁ practice ማድረግ አትርሱ እሺ well አንድ ነገር ብቻ በቁጥር ሆኖ አጠገባችሁ ሲሆን ምንድነው የምትሉት this ከዛ ደግሞ እንደዚህ ሩቅ ሆኖ ደግሞ እናንተ ከርቀት ምንድነው የምትሉት ብቻውን አንድ ቁጥር ከሆነ አንድ ብቻ ከሆነ that ነው የምትሉት ነገር ግን ለምሳሌ ሁለት ነገር አጠገባችሁ ቢኖር ሁለት ነገር ቢኖር አጠገባችሁ ምን ትላላችሁ these አጠገባችሁ ከሆኑ በቁጥር ሁለትና ከዛ በላይ ከሆኑ these okay these people these markers these cameras these people እያላችሁ ትገልጻላችሁ and በቁጥር ከሁለት በላይ ሆነው በርቀት ላይ ላሉ ነገሮች ደግሞ those these እና those እሺ እና pronunciation በዛው እየተለማመዳችሁ ስለዚህ ያ ነገር ይሄ ነገር ስትሉ ዲሞንስትሬት ነው ያደርጋችሁ ያላችሁት እየገለጻችሁ ነው ያላችሁት ይሄ ነገር ያ ነገር ነው ያላችሁ ያላችሁት ስለዚህ demonstrative adjectives እንላቸዋለን ናውንን ያ ካሜራ አያችሁ ካሜራ ምንድነው ናውን ነው ስም ነው አይደለ ያ ካሜራ ብዬስል ያ ማለቴ adjective ነው ካሜራውን እንድጠቁም ዲሞንስትሬት እንዳደርግ እንዳሳይ ስለሆነ ማለት ነው okay so example እንመልከት so those are her kids እነዛ የማ ልጆች ናቸው የሷ ልጆች ናቸው her kids እዚህ ጋር በዛውም possessive adjective የማ ልጆች her kids possessiveም አየን ማለት ነው በዛ okay አሁን moving on to numbers adjectives እዚህ ጋር sentence ውስጥ ማንኛውንም አይነት ቁጥር ጠቅሳችሁ ይሄን ያህል እንዲህ አለኝ ይሄን ያህል ውሻ አለኝ ይሄን ያህል ድመት አለኝ ብላችሁ ስትሉ በቁጥር ያላችሁን የናውን ያንድ የሆነ ናውን መጠን ስትናገሩ ማለት ነው ለምሳሌ I have one marker አንድ ማርከር አለኝ ማርከር ናውን ነው እኔ ምን አለኝ አንድ ማርከር አለኝ ስንት በመጠን በቁጥር ስንት ማርከሮች ስንት ናውኖች እንዳሉ ጠቀስኩ ማለት ነው ስለዚህ numbers adjectives ማለት ምን ያህል ናውኖች እንዳሉ ሴንቴንስ ውስጥ በቁጥር ስንገልጽ ማለት ነው ሌላው ነገር adjectives እነዚህ ብቻ አይደሉም
አድጀክቲቮች ከለር ይገልጻሉ። ለምሳሌ she has a red hair hair ፀጉር ናውን ነው አይደለ? እሷ ምን አይነት ፀጉር አላት? red hair አላት። ፀጉር ቀይ ፀጉር አላት ብላችሁ ስትገልጹ የሷን ፀጉር ቀይነት ስትገልጹት ምንድነው? አድጀክቲቭ ነው። okay ለምሳሌ this room is round ወይ ደግሞ this room is rectangle ብትሉ ይሄ ሩም ቅርጹ ምንድነው? በሼፕ በከለር ሌላ በappearance oh that girl's beautiful ወይ ደግሞ that girl's bright like bright face or that girl's tall appearance ገጽታ ማለት ነው። የሰው ገጽታ ለምሳሌ እንዲህ ሰው ስታዩት ያለው ገጽታ or appearance ሌላ አገላለጽ ምን እንደሆነ አላውቅም ብቻ በዛ መግለጽ ትችላላችሁ። composition is things that are what things are made of still things ስንል ነው ያልን ያለነው እና this chair is wooden ይሄ ወንበር ከእንጨት ነው የተሰራው or the house is made of blocks like ከብሎኬት ነው ቤቱ የተሰራው ምናምን እያላችሁ መግለጽ ትችላላችሁ ማለት ነው። well I really hope you guys that today ስለ adjective የተማርነው በደንብ ክሊር ነበር ብዬ አስባለሁ ብዬ አምናለሁ። ስለ adjective በደንብ ለመረዳት ናውን በደንብ ማዳመጥ ማየት እንትን ማለት አለባችሁ። ስለዚህ ስለ ናውን ያሰራነው ቪዲዮ ተመልከቱ። ሌላ እንዲሰራላችሁ የምትፈልጓቸው ቪዲዮዎች ካሉ ፕሊዝ ሰጀሽኖቻችሁን ኮሜንት ሴክሽን ላይ አሳውቁን። ሰብስክራይብ ማድረግ አይረሳ። በሌላ ቪዲዮ እስከምንገናኝ ድረስ ባይ